እንኳን አደረሰን እንኳን አደረሰን። በበዓላት ሰሞን ከሚኖሩ ድባቦች መካከል የበዓላት ዘፈኖች የሚፈጥሩት ስሜት ለየት ያለ ነው። የበዓል ዘፈኖች ስሜትን ወደ በዓሉ በማቅረብ ትልቅ ትዝታን የመፍጠር አቅማቸው ከፍ ያለ ነው። አንዳንዶቹማ አዘቦቱን ቀን የበዓል ዕለት የማስመሰል አቅም ሁሉ አላቸው። ለምሳሌ የድምፃዊ ታመልማል አባተን እንኳን አደረሳችሁ ዘፈን እየሰሙ የአዲስ ዓመት ስሜትን መሸሽ አይቻልም። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ በዘመድ መሰብሰቢያ የጥላሁን ገሰሰን የ13 ወር ጸጋን እያዳመጡ ባደይ አበባ የደመቀው የመስከረም ወርን አለማሰብ አይቻልም። አቤት አዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲበዛ የበዓላት ዘፈኖች የትም ቦታ ሆነን ብንሰማቸው በቤት ውስጥ ያለውን የዓመት በዓል ድባብ ቁልጭ አድርገው ያሳዩናል። የተወዳጁ ድምፃዊ ታደሰ ዓለሙን የበዓል ሙዚቃ እያዳመጥን ጨዋታችንን እንቀጥል። ድምፃዊ ታደሰ ዓለሙ የተዋጣለት የበዓል ዘፈኖች ተጫዋች ነበር። ይህንን አውደ ዓመት ዓለምነሽ የተሰኘውን ዘመን ተሻጋሪ የበዓል ዜማን ጨምሮ በትንሣኤ በዓል ላይ በተለይም በጎንደር አካባቢ የሚከበረውን የሚሻሚሾ ጨዋታና ሌሎች እጅግ የተዋጣላቸው የሰርግ ዘፈኖችን በመጫወቱ ይታወቃል። ታደሰ ዓለሙ ገና ብዙ መስራት በሚችልበት ዕድሜው ያጣነው ምርጥ የበዓል ዘፈን ተጫዋች ነበር። በጥላሁን ገሰሰ የ13 ወር ጸጋ ዘፈን ውስጥ ሀገራችን የተድላ የጸጋና የሐሴት ሀገር ሆና ተወክላለች። ሃይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ ሙሉን ዓመት ትጋት፣ በዓል፣ ደስታ፣ ጥጋብ፣ መጠያየቅና መተዛዘን ሲተወኑ ይኖራሉ። ጥላሁን በዚህ በ13 ወር ጸጋ ዜማው በሀገራችን የሚከበሩ በዓላትን እያነሳሳ የበዓል ደስታ ስሜትን ያጋባብናል። በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ እያለ የሚጀምረው የጥላሁን የበዓል ዜማ የትንሣኤ በዓልን አይዘነጋውም። ፋሲካ ሲደርስ ደግሞ በዓመቱ ቅዳሜን ለእሁድ ነግቶ ሌሊቱ ዶሮ ተሰርቶ ቀርቦ ሌማቱ ጠላው ባንኮላ ከነገፈቱ በማለት ስለ ፍቅር የተበረከተን በዓል ጠቀስ ያደርጋል። ወዲያው በተከሸነ የዶሮ ወጥ የተሞላ ሌማት እፊታችን ድቅን ይላል። ፋሲካ ሲደርስ ደግሞ በዓመቱ ቅዳሜን ለእሁድ ነግቶ ሌሊቱ ፋሲካ የመንሳት ሳይሆን የመቸር በዓል እንዲሆን እሙን ነውና እናም እንቸራለን። ለዚህም ጥላሁን እንዲህ ይላል። አረቄ ዳቦ በጉላ አክፋይ የያቅሙን ይዞ ወዳጅ ቤት ሲታይ ከጎረቤት ጋር በመጠራራት ብሉ ጠጡልን ያዝማዱ ኩራት የሚሉ ስንኞቹን በዜማው ውስጥ እናገኛለን።